ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ እንደምን ሰንብታችኋል? እኔ እግዚአብሔር ይመስገን ባለው በሰላም ነኝ። እንኳን ለጾመ ነነዌ በሰላም በጤና አደረሳችሁ አደረሰን። ለቻናል አዲስ የሆናችሁ ቻናል ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። እነሆ አጠራለች ስለ ነነዌ ጾም የተጻፈ መልእክት አለ፣ አነባለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ነነዌ ወቅዱስ ዮናስ ነቢይ። ዮናስ ማለት ርግብ የዋህ ማለት ሲሆን ከአስራ ሁለቱ ደቂቀ ነቢያት አንዱ ነው። በሰብራታው ተወልዶ ያደገው ነቢዩ በልጅነቱ ታሞ ሙቶ ነበር። ታላቁ ነቢይ ኤልያስም ግን ሰባት ጊዜ ጸሎት አድርጎ ከሞት አስነስቶታል። አንደኛ ነገሥት ምዕራፍ 17 ከቁጥር 17 እናቱ የሰብራታዋ መበለትም ደግ ሴት ነበረች። ቅዱስ ዮናስ በእድሜው ከፍ ሲል የቅዱስ ኤልያስ ደቀ መዝሙር ሆነ። የነ ኤልያስ እና የአብድዮም ባልንጀራ ነበር። ነቢየ እግዚአብሔር ኤልያስ ካረገ በኋላ በ800 ዓመት አካባቢ የነነዌ ሰዎች ኃጢአት ከመስፈርቱ በማለፉ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ሂድና ለነነዌ ሰዎች ንስሐ ስበክላቸው አለው። ከነቢያት ወገን ከሙሴና ከዳዊት ቀጥሎ የዮናስ ያህል የዋህ ገራገር የለምና እምቢ አለ። ሰምቶም ዝም አለ። እግዚአብሔር እየደጋገመ ሲናገረው እንዲህ የሚዘበዝበኝ ከፊቱ ብቀመጥ አይደል ብሎ ወደ ተርሴስ ኮበለለ። ወገኖቼ አንድ ነገር ልብ እንበል። እንኳን ነቢየ እግዚአብሔር ቅዱስ ዮናስ እኛ ክፉዎችም ከጌታ ፊት መሸሽ አይቻልም። ጠንቅቀን እናውቃለን። ታዲያ ለምን ሸሸ ቢሉ ጥበብ እግዚአብሔር በውስጡ ስለነበረ ነው። ምክንያቱም ዮናስ በአሳ አንበሪ ሆድ 3 ቀን ሌሊት ኑሮ ሙስና ጥፋት ሳያገኘው መውጣቱ ለጌታ ትንሣኤ ጥላ ምሳሌ ነው። ለዚህም ምስክሩ እራሱ ጌታችን ነው። ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ስሉሰ ዕለት ወስሉሰ ለያልየ ከማሁ ይነብር ወልደ እጓለ ህመ ህያ ውስተ ልበ ምድር ሰሉሰ ዕለተ ወሰሉሰ ለያልየ እንዲል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 39። ቅዱስ ዮናስ በገንዘቡ ዋጅቶ ወደ መርከብ በገባ ጊዜ ታላቅ ማዕበል ሆነ። የእምነት ሰው ነውና እንዲያ እየተናወጡ እርሱ በእርጋታ ተኝቷል። እነርሱ ግን ቀስቅሰው ቢጠይቁት እጣ ወድቆበታልና የእኔ ጥፋት ስለሆነ ወደ ማዕበሉ ጣሉኝ አላቸው። እያዘኑ ቢጥሉት ታላቅ ጸጥታ ሆነ። እነዚያ ሕዝብም እግዚአብሔርን በመስዋዕትና በስዕለት አከበሩ። ዮናስ ግን በማዕበልና በአሳ አንበሪ ሆድ ውስጥ ለ3 ቀናት ጸለየ። አሳ አንበሪው በ3ኛው ቀን ወደ ነነዌ ተፋው። ቅዱሱም እስከ ስሉስ ዕለት ትትገፈታ ነነዌ አባይ ሀገረ እያለ ንስሐ ሰበከ። የነነዌ ሰዎች ኃጢአታቸውን አምነው ቢጸጸቱ ከሰማይ ወርዶ ከደመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። የነቢዩ ትንቢት ግን አልቀረምና ታላቁ የነነዌ ከ300 ዓመታት በኋላ ጠፍታለች። ቅዱስ ዮናስ ግን በቀሪ ዘመኑ ፈጣሪውን እያገለገለ ኑሯል። ጠቅላላ እድሜው 170 ዓመት ነው። ዛሬ ያለን ሁላችን ሀገራችን ነነዌን ህዝቦቻቸውን ከመምሰል ሰንብተናል። በእርግጥ ወደ ነነዌ እሳት አይዘንብምን ይሆናል፣ ግን የዘላለም እሳት ይጠብሰናል እና ንስሐ ካልገባን የሚመጣብን ቅጣት የሚከፋ ይሆናል። አምላከ ቅዱስ ዮናስ እድሜ ለንስሐ ዘመን ለፍስሐ አይንሳን። ጾሙን የበረከት ያደርግልን። ክፉና አመንዝራ ትውልድ ምልክት ይሻል። ከነቢዩም ከዮናስ ምልክት በቀር ምልክት አይሰጣቸውም። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ
የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። በዮናስ ስብከት ንስሐ ገብተናልና እነሆም ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 39። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።